Shaggy du, yes, jetzt sind wir bereit. Come on, ding ya. Man, come hit I. You can miss it, shit, let's. Cause who know I know too. Yeah, she's a bitch, I don't know. The life is from Zato. Bastu, so bastu. Kadir, menja fkada oto. Fatuma, kane ga ko tafattanal, mena gabay. አይ ግራ እና ቀኝህን እያየ እንድትሄድ ነው። አላህ ይጠብቅ። ለአንድ መኝታ ቤት አቤት፣ ይኸው የቆጠብኩበት፣ ይኸው ባለ ሁለት መኝታ ቤት ይኸው የቆጠብኩበት፣ ባለ ሶስት መኝታ ቤት አቤት፣ ይኸው ካርዴ። ሸዋ Shwa shwa kondominemin shwa shwa kondominemin shwa shwa kondominemin shwa shwa kondominemin Addis Ababa ma Addis Ababa ma shwa shwa tasertenal betakelewma Addis Ababa ma Addis Ababa shwa shwa tasertenal betakelew ታኬ ታኬ ለሸገርዝ ዳቦ ዳቦ አስጎመጠ ኮንዶሚኒየም ኮንዶሚኒየም ሸመጠጠ ሸመጠጣ አፍተርዘ ራን አደይ የኛስ ጉዳይ ወይ ስቃይ አደይ የኛስ ጉዳይ ወይ ስቃይ እትያበሳ አዲስ አበባ አይ እትያበሳይ እትያበሳ ስትለይ ከርማ አይ እትያበሳይ ዳቦ ሰጥቶኝ መሬት ሚቀማ ጥሎኝ ሲሄድ ታከለ ኡማ ሌላ ታኬ ሌላ ተሹማ መብራት አይሉሌ ጨለማ ውሃ ልማት ውሃ ሚያስተማ መንገድ ሞልቶ ይዘጋል ባድማ ይሁን ለውጥ ከተባለማ አይ አይ እህዬ ለለውጥ ብዬ የቆጡ ለማፍረድ የብብቴን ጥይ የተከበራችሁ የአዲስ አበባ ነዋሪዎች፣ ዛሬ እንግዲህ የጋራ ቤቶች ኮንዶሚኒየም በጣም እናወጣበት ቀን ነው። አብራችሁ ነው የመጀመሪያው ወጣ ጫልቱ በዳሳ ባለሶስት ቤት፣ ሁለተኛው ወጣ ሆሎሳ ጃርሶ ባለሶስት ቤት፣ ሶስተኛው ወጣ ጋዲሴ አበብ። ቁርስና ምሳችን እንደ ፌንጣ ዘለን ይቆጠብ የኛስ ቂጤስ ኪቃጠል ታክሲ ነድቼ የቆጠብኩት ስኔስ ምን እየሰው አረቆ የመጨረሻቸው ማየት ነው። በመጨረሻም የቤት ባለ እድል ወደ ውጭ 50 ዳመሳ ነው። እንግዲህ የተከበራችሁ አዲስ አበባ ነዋሪዎቻችን፣ በቀጣይ አመቶች ማዳዲስ ቤቶች ወደ እናንተ እናደርሳለን። እስከዛ ዳቦ እየበላችሁ ጠብቁ። አከለሲ ሾመ ኮንዶሚኒየም ነበር፣ አሁን ግን ሲሻረ ተሰወረብን። አሀ ታኪዬ ታከለ አስማተኛው እናትና አባቴ ምግብ ሳያበሉኝ የቆጠቡትን ሿሿ ሰራው። ታኪዬ ታከለ ከንቲባይ ለሸገር ልጆች ሸገር ዳቦ እያለ ያለ ቤት አስቀረን በዳቦ ሸውዶ። ካከለ ታኪዬ ከንቲባይ ከእንግዲህ ተስፋችን ሸገር ፓርክ ነው፣ በሸራ ወጥረን እዛው መኖር ነው። የታለ ታከለ ታኪዬ አስማጭዬ ለኳስ አስጨፋሪ ቤቱን አድሎት ውርወራ ጀመሩ ከበሎክ ብሎክ። ታከለ ታኪዬ ምስኪን ሰው ነው። ታከለ ታኪዬ የዋህ ሰው ነው። ታከለ ታኪዬ ግንባታ ምዕራፍ ለመጀመር ሌት ተቀን ሰርታችሁ በዚህ ደረጃ ስላዘጋጃችሁ በስመ አብ ወልዶ መንፈስ ቅዱስ። የዚህ ከተማ የዚህ ክፍለ ከተማ ወጣቶች፣ በተለይ የጭርቆስ ወጣቶች በጣም ወዳቸዋለሁ፣ አከብራቸዋለሁ፣ አመሰግናቸዋለሁ። እናንተ በላይ ስለ አንድነት የሚረዳ የሚያቅ የለምና እንደተባለው መሃል ከተማ ያሉ የከተማ ነዋሪዎች ወደ ከተማ ጫፍ የሚሄዱበት ሳይሆን ምን አይነት ማጠኝ ሰው በተወለዱበት በኖሩበት ዕቁባቸውንና ድራቸውን በጋራ ባከናወኑበት በዛው ቦታ ላይ እንደገና አዲስ ቤት አዲስ ህይወት እንዲጀምሩ ስለምናደርግ ቸኝ አዳል በለጠ ስሜ ጀግናው ልጅ አንተ አዲስ አበባ ቤታችን ናት። እኛ ቤተሰቦች ነን። ስንት ዘመን ያረሳሁት በቤተሰባችን ውስጥ በአዲስ አበባ ውስጥ አንደኛው ስራብ አንደኛው ደግሞ ከልክ በላይ ጠግቦ የሚሄድበት ከተማ የመገንባቱ ታሪክ ያበቃለት መሆኑን በእርግጠኝነት ነግራቸዋለሁ። ጀዝባ ነው።
ታኬ ለሸገርዝ ዳቦ አስጎመጠ ኮንዶሚኒየም ሸመጠጠ አፍተርዘ ራን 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 የሸገርዝ አራዳነኝ ሲልከርሞ ታኬ ጁንቶ አስከባለ ራን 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 ዘድ አስተናጋጁ ቆማል ምን አይነት ኬክ ነው ፈልጉ ተቆራጩንልኝ የለም Black Forest tudilli yellem toto ndo mmodo cake min aynet mesele beziga dabbonu beziga dabbonu iziga cremo non ikoro mili sunam talli bak idarqenya metan ho bilen eska meti zemen lalen metan ho abeba yosh lemle gubetara anta sababret betes kensara እንኳን ቤትና የለነ ማጥር የቆመ ባስ ላይ ዳቦ ቆጥሬ ስገባ ቤቴ ኮንዶሚኒየሙ ጠፋስናቴ አደይ የኛስ ጉዳይ ወይ ስቃይ ያበሳ ስትለኝ ከርማ ዳቦ ሰጡኝ መሬት ሚቀማ ጥሎ ሲሄድ ታከለ ኡማ ሌላ ታኬ ሌላ ጎበዝ ተማሪ ነኝ ሰራተኛ ተማሪ ነኝ የት ነው ተማሪ ትምህርት ቤት ትምህርት ቤት ጎበዝ ጎበዝ አንዳንድ ሰዎች አኪም ቤት ነው የሚማሩት ለዛ አይዞ ዋና ጥንክረ መብላት ነው ያለብህ ካልጋ ከመውረድ በፊት ገንፎህን ካልጋ ስትወርቅ እንጨህን ባንዶ ስትገባ ጨርሳ ስትወጣ ደግሞ እንዲህ እንቁላል በሰጋም ካገኘ እውነቴ ነው ጥሩ ነው እንዴ አረ ጥብስም ነገር ጥሩ ነው አውፊትን ስትታጠብም ፍትፍት ቡና በቂቤ ደግሞ ጥሩ ሰራተኛ አለች አየህ ታሸገብ ሰቆሎም ጥሩ ነው ልብስን እየለበስ ፈንቁርጥም ታረጋለህ ወዲያው ደግሞ አየህ ወዲያው ሌላ ጉዳይ ስትወጣ አገልግል ትቋጥርልህ ከየአይነቱ በየአይነቱ አትክልት ፍራፍሬ አርጋ ምግብ ቤትም ገብተህ ስታዝ ይቆያሉ የዛሬ ምግብ ቤት እስከሚመጡ ያቺ ያስካት መቆያት ሆናል ትሰማኛለህ የገባበት ገብቼ የወጣበት ወጥቼ አሳድጄ ገላለሁ አሁን ግን አልችልም ኳራንቲን ላይ